ያለህበት ቦታ እንዳልቀር ማቼ ሰላም ሰጠኝ አልኳቸው ፍቅር በመሃል ዳቱ መቅረቱም አልሆነምለሽ ብሎኝ ዳዳ ያስተኛ ባብሎኛ ባብሎኝ ያሳቤ ቁልቁለት ያሳቤን አቅበት እንስዳክ ዛሬ ስለኝ ጉልበት ስጃክ ዛሬ ስለኝ ጉልበት እንዴት ለብቻዬ ያንን ጫካ ልድፈር እንዴት ለብቻዬ ሰገጋ ልስበር ሌላው ሚስጥር የለው ጊዜ ነው መታቱ ውዱን ያረከሰ አንተን ያረጋንቱ
ኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን